ማንን ምን እንጠይቃሎ? አልኪዳን ሽፈራው ከቂርቆስ ቂርቆስ ክፍለ ከተማ ወረዳ 04 ቀበሌ 45 ላይ ስንኖር ቀበሌ ቤቱ በእና የተሳሰረ ነው። ሲሳይነሽ ግርማ እና ሄኖክ ገብረ ዮሐንስ በሚል ማለት ነው። አቶ ሄኖክ ደባል ናቸው እንዴ? ደባል አይደለም። ቀበሌው በሰዓቱ ያን ቤት ቁጥር እንዲለዩልን ጠይቀን ነበር። ስንጠይቅ እናንተም አሁን ላይ ቁጥር መስጠት አንችልም፣ እናንተ እና ያደረግናችሁ እዚህ ጋር ምንም አይነት ስጋት እንድና ስለሌላችሁ ይሄ ቤት እንኳን ቢፈርስ ለወደፊት አንድ ላይ አትኖሩም ለየብቻ ነው ብሎ እዛ ቤት ላይ ስንኖር ልጁም የራሱን ውሃ መብራት ቆጣሪ አስገብቶ እኛም የራሳችንን ምንም ያገናኘን ነገር የለም ነበረ ማለት ነው። እዛ ቤት ላይ እሱም የራሱን ህይወት መስርቶ እኛም የራሳችን እሱም የራሱ እድል ነበረ። ከዛ አሁን መጋቢት 20 እጣ አውጡ ተባለ። ሰፈሩ በኮሊደር ልማት ይፈርሳል ተብሎ ከዛ እንዴ እኛ እንዴት ነው እሺ እጣ የምናወጣው? በውሉ መሰረት ትለዩልን ማለት እስከ ዛሬም ስንኖር እኛ ለየ ብቻ ምንም ያገናኘን ነገር አልነበረም። ቀበሌውን በሰዓቱ ያዋዋለ መጥቶ ያለውን ሁኔታ ተመልክቶ አምኖበት ነው በእና ያዋዋለን እና ለወደፊት ሲፈርስም መንግስት የራሱ ውሳኔ ያለው አንድ ለቱም ብሎ ነበረ በሰዓቱ እንትናል። እንዴት ነው አሁን አንድ ላይ የምንሆነው አለ። አይ በቃ እሱ በፊት የነበረው አስተዳደር አልፎ ለሆኑ ሌላ ነው አንድ ላይ ነው ብለው ባላ አንድ መኝታ ተሰጥቶን አሁን እሱ መኝታ ቤት እኛ ሳሎን ውስጥ ያለ ነው ማለት ነው። እና እንዴት እንሁን በቃ እኛ ግራ ገባን ማለት እዛ ቤት ላይ ስንኖርም የተለያየ ነበር። እሱም የራሱ ውሃ መብራት ቆጣሪ ያስገብት፣ እኛም የራሳችንም መውጫ መግቢያ እንገናኝ፣ እሱም የራሱ ህይወት አለው ልጅ አለው፣ እኛም እኔ ነኝ ታላቅ የኔ ታናናሾች አሉ ሁላችንም ሴቶች ነን። አሁን እንዴት ነው አንድ ላይ የሚኮነው? ውልስ እንዴት ነው የምንዋዋለው? የት አካባቢ ደረሳችሁ? አያጣፉ ብሎክ 12 የቤት ቁጥር 62 እዛ ሁለታችሁ እቃ ይዛችሁ ገባችሁ? ለምን ገባችሁ? እኛ እጣ እናወጣም ብለን ነበረ። ማለት ምን ብለን ነው የምናወጣው ስንል ገብታችሁ ተከራከሩ አሉ። ማን ነው ያለው ገብታችሁ ተከራከሩ? ወረዳው። ወረዳ ስንት ነው? ወረዳ 4። ሲጀመር እንዴት በአንድ ላይ ኖራችሁ? ምናልባት የስጋ ዝምድና ይኖራችሁ ይሆን? የስጋ ምንም እንደዚህ የሚያቀራርበን ዝምድና የለ። ልጁ እዛ ቤት ላይ የኔ የአባቴ እናቴ አባቴችንን ሳታገባ በፊት አግብቷት የነበረችው የእሷ ልጅ ነው። የአባቴ የእንጀራ ልጁ ነው እና አባቴ አይወልደውም እናቴ አትወልደውም። ከኛ ጋር ዝምድና የለንም። ታዲያ እዛ ቤት ውስጥ እንዴት ገቡ? እዛ ቤት ላይ ሰውየው አባቴ በፊት አግብቶ የነበረው የእሷ ነው። ቆይ ቆይ፣ ቤቱ የማን ነበረ? የእርሱ ወላጆች ቤት ነበረ ወይስ የአቶ ሄኖክ ገብረ ዮሐንስ የእናታቸው ቤት? የእሱ የአያቱ ቤት ነበረ። ያ ቤትም ይከፈል የነበረው በፊት በሽፈራው ታደሰ ነበር፣ በአባታችን ስም ነበረ ያ ቤት ይከፈል የነበረው ማለት ነው። ልክ አባታችን 2005 ላይ ሲሞት ልጁ ቤቱ በስም ካልዞረ ብሎ እንትን አለ። በሰዓቱ ብጥብጥ አነሳ። እናታችንም በዛ ሰዓት አባታችን ሲሞት አንደኛ ነፍሰ ጡር ነበረች፣ ሁለተኛ ሀዘንም ላይ ስለነበረ ጭቅጭቅ ጥላቻ ብላ እሺ አለች። ግን የዛኔ ምሽ ስትል ወረዳው መቶ እንደዚህ በእና ሲያዋውል ማለት ነው። እንዴት ነው ለወደፊትስ ምን ብዬ ነው የምዋዋለው? እኔ አልዋዋልም ብላ ነበር። አባታችሁ በህይወት እያሉ አቶ ሄኖ ከእናንተ ጋር ይኖሩ ነበረ? አዎ ይኖር ነበር። እዛ ቤት ላይ አንድ ላይ ነበራችሁ? አዎ። ያ ቤት ግን በሰዓቱ ይከፈል የነበረው እስከ 2005 ድረስ በአባታችን ስም ነበር፣ በአቶ ሽፈራው ታደሰ ማለት ነው። ከዛ ልክ እሱ አባታችን ሲያልፍ በእናታችን ስም የለቀቃችሁት ቤት ስንት ክፍል ነበረ? ያ ቤት አንድ ሁለት ክፍል ነበረ። ጎን ተቀጥሎ የተሰራ ነበረ። እዛ ውስጥ ልጁ ይኖር ነበረ። ከዛ ቀበሌው በሰዓቱ ልክ አባታችን ሲሞት እናታችን ስም ልታዞር ስትሄድ ልጁ አይበጠበጠ ማለት ነው፣ በሁለታችንም ስም ነው የሚሆነው ብሎ ማለት ነው። ከዛ እናታችንም እንዴ እኔ ምን ብዬ ነው የምንዋዋለው? ወይ ቁጥር ለዩልን ብለን ጠይቀናል። ከዛ ቀበሌውም በዛን ጊዜ የነበረ አስተዳደር ያለውን ሁኔታ ተመልክቶ ቤት ድረስ በመምጣት ቤቱም በእናዋዋለን። አቶ ሄኖክ ትዳር አላቸው? አዎ፣ እዛ ቤት ላይ ትዳር መስርቶ ይኖር ነበር፣ ልጅም አለው። አሁን በቤት ውስጥ መኝታ ቤት እሳቸው ይኖራሉ፣ እናንተ ሳሎን። ስንት ናቸው አጠቃላይ የምትኖሩት? አምስት ከእሳቸው ጋር። አዎ። የቀበሌ ቤት ነው አይደል መኖሪያ ቤቱ? አዎ፣ የቀበሌ ቤት ነው። ማን ነው ኪራይ ከፍል የነበረው? ኪራይን ከፍል የነበረው እኛ ነበር። ለሁለታችሁም ነው ለእናንተ ቤት ብቻ? እኛ ነበር የምንከፍለው እኮ በሁለቱም ቤት። አዎ፣ በሁለቱም ቤት ማለት ነው። ለየብቻ አይደለም ኪራይ የምትከፍሉት? አዎ፣ ለየብቻ አይደለም። ለሁለቱም ቤት እኛ ነበር እንከፍል የነበረው፣ ግን በሰዓቱ ወረዳውን ጠይቀን ነበረ። አይደለም፣ ጥያቄ ቆይ፣ የቤት ኪራይ ለሁለቱም ቤት ሁለት አንድ ሰው ነው የሚከፍለው? አዎ አዎ። ምናልባት አቶ ሄኖክንም ላናግር እችላለሁኝ አጠገቦ ካሉ? አሁን የለኝም፣ ልላክልክ ማድረግ ይችላል። በስቱዲዮ ቴሌግራም ስልካቸውን ይላኩልኝ። እሺ። ጤና ይስጥልኝ አቶ ሄኖክ እንደምናደሩ? እግዚአብሔር ይመስገን። ግርማ እባላለሁ ከሸገር ሬዲዮ ነው የደወልኩልዎ።
ወይዘሪት ቃል ኪዳን እኔ እንደምደውል ነገሩት? አዎ ነግራኛለች። ምን እንደተፈጠረ እስቲ እርሶ ደግሞ ይንገሩን። ያው በፊት ኖሬ ነበረው እነሱም የብቻቸውን ቆጣሪ ከፍላሉ እኔም የብቻዬ ቆጣሪ ከፍላለሁ የውሃም ከፍላለሁ ለብቻ ተነጣጥረን ነበር የምንኖረው በእና አርጎን ቀበሌው ማለት ነው በእና ወደፊት ሲፈርስ እንዴት ነው ምናምን ስለላቸው ሁለታችሁም የማትተዋወቁ ሰዎች ስለሆናችሁ ወደፊት ሲፈርስ ለየብቻ ነው የሚሰጣችኋል በፊት የነበረው አስተዳደር በ2008 የነበረው አስተዳደር እሷም የብቻ የውሃ ተከፍላ የመብራት ተከፍላ እኔም የብቻዬ የመብራት ከፍላለሁ እና አሁን ሲፈርስ አንድ ኮንዶሚኒየም ለውርት ነው የሰጡት አሁን ያለሁት እኔ መኝታ ቤት ነኝ እሷ ያለችው ሳሎን ነው እኔም ልጅ አለኝ እሷም ጎረምሳ ሴት ልጆች አሏት እና ምንም ፍትህ ልናገኝ አልቻልንም ቆይ ፍቱ ጋር ከመሄዳችን በፊት እዛ ቤት ውስጥ ከእርሶና ከነሱ ማን ነበር ቀድሞ የሚኖረው? ቀድሞ እኔና የእንጀራ አባቴ ነበር። ልጆች ሳይኖሩ ሳይወለዱ? አዎ መጀመሪያ ከእንጀራ አባቴ ጋር ነበር የሚኖረው። ከዛ በኋላ ነው ሚስት ይዞ የመጣው እሱ ማለት ነው። ከእንጀራ አባቶ ጋር ሲኖሩ አንድ ቤት ውስጥ ነበር ወይ እንዲሁ ተነጥለው ነበር የሚኖሩት? ተነጥለን ለየብቻ ነው ተነጥለን የምንኖረው። ከእንጀራ አባቶ ጋርም? አዎ ተነጣጥረን ነው የምንኖረው። እሱም ከሚስቱ ጋር ነው የሚኖረው። እኔም የብቻዬ ቤት በቃ ለብቻ ነው ቆጣሪ የሚከፍለው። እሱም የብቻው ነው ቆጣሪ የሚከፍለው። ተነጣጥለን ነበር የምንኖረው። እናቶ የእንጀራ አባቶ እና እርሶ አንድ ላይ ኖሩ ነበረ? አዎ። ከዛ በመሀል እናቴ ሞተች። እናቴ ከሞተች በኋላ እሱ ሌላ ሚስት አመጣ በዛው በእናቴ ቤት። ከዛ በጊዜ የነበረው አስተዳደር ነው በጊዜ የነበረው አስተዳደር እኩል መብት ብሎ እንትን አለን። ከዛ ለብቻችን መኖር ጀመሩ። ቤቱ በእናቶ ስም ነበረ? እናቶ ከመሞታቸው በፊት በእናቶ ስም ነበረ ወይስ በአቶ ሽፈራው ወይም በእንጀራ አባቶ ስም ነበረ? እናቴ ከሞተች በኋላ በእንጀራ አባቴ ስም ነበር። ከመሞታቸው በፊት በእናቴ ነበረ። ያኔም እርሶ እዚህ ቤት ነበሩ? አዎ ልጅ ነበርኩኝ። እዛ ነው እርሶ እዛው ቤት ነው ተወልደው ያደጉት? አዎ እዛ ነው ተወልጄ ያደጉት። የተቀበረ እዛ ቤት ምን የተቀበራሉኝ? እትብት የተቀበረ እዛ ነው ተወልጄ ያደግኩት ነው የምልህ። እሺ ይቅርታ፣ ይቀጥሉ። አሁን እኔና እሷ ምንም ዝጋ ዝምድና የለንም፣ ምንም የለንም። እና አሁን ምንም ላይ አንፈልግም። አሁን ለመኖር በጣም መከበድን። ቁልፍ ለማን ነው የተሰጠው? አንድ ቤት ናለ ነው እኔ መኝታ ቤት፣ እሷ ሳሎን ያለች። እሺ ቁልፍ ለማን ነበር የተሰጠው ያልኩትን አልመለሱልኝም። ለማንኛውም የሁለታችሁን እቃ ባለ አንድ መኝታ ቤት ቻለው። እቃዎቻችሁስ እንዴት ሆኑ? በዚህ አሁን በምትሉኝ አንድ ክፍል ውስጥ በቃ እኔ መኝታ ቤት ያለት፣ እሷ ሳሎን ያለች። የቤት ኪራይ ማን ነበር የሚከፍለው? የቤት ኪራይ የምንከፍለው በሁለታችን ስም ነው፣ በሲሳይነች ግርማና በሄኖ ገብረዋን። አዋታችሁ ነው የምከፍሉት? አንድ ሰው አይደለም እየከፈለ ነበረ? አንድ ሰው አይደለም ማለት ያው እሷ ነበር የምከፍለው። እና እኔ አንዴ የሁለት ዓመት ነው ምናምን ከፍያለሁ። የከፈልኩበት ደረሰኝ ማለት ያው በእና ነው በቃ ደረሰኝ እንትኑ። የተወደዳችሁና የተከበራችሁ አድማጮቻችን፣ ለአድማጮቻችን ቅሬታና ጥያቄ ምላሽ ለማግኘት ወደ ቂርቆስ ክፍለ ከተማ ወረዳ 4 ቤቶች አስተዳደር ጽፈት ቤት ደውዬ የጽፈት ቤቱን ኃላፊ አቶ አለማየሁ ሰለሞንን አገኘኋቸው። ጤና ይስጥልኝ አቶ አለማየሁ፣ እንደምን አደሩም? እግዚአብሔር ይመስገን። አቶ አለማየሁ ቀደም ሲል የቀረበውን ቅሬታ ሰምተዋል? አዎ በደንብ አዳምጫዋል። ቅሬታውን ከዚህ በፊት ሰምተዋል? ጉዳዩን ያውቁታል? አዎ። ምንድን ነው የተፈጠረው? እውነት ነው ወይ? እነሱ እንዳሉት ነው የሆነው ወይ? ሁለት የተለያዩ ቤተሰቦችን፣ የስጋ ዝምድና የሌላቸው ቤተሰቦችን አንድ ላይ ያኖራችሁበት ምስጢር ወይም ምክንያት ምንድን ነው? ያው ኮሪደር ልማት የሚነካው ቤት ነው 45 ላይ እነ ሄኖክና ስሟ አንድ አለች የአቶ ሽፈራው ባለቤት። አዎ የአቶ ሽፈራው ባለቤት ማለት ነው። ያው ከዚህ በፊት እና የነበረ ቤት ነው። እነ ቤቶች ደግሞ የሚሰጣቸው አንድ ቤት ነው ማለት ነው። አጠቃላይ ቤት መጀመሪያ ሲሰጥ እናት ወይም ደግሞ ባለቤት ትኖራለች። አባት ከሞተ ለልጆች ይወርሳል ማለት ነው። እናት አባት ከሌሉ ለልጆች ይወርሳል። ለልጆች ሲወርስ ደግሞ የቀበሌ ቤት ላይ እነ ከተባለ አንድ ቤት የሚሰጣቸው ብሎ መመሪያ ያዛል ማለት ነው። በዛ መሰረት ነው እነሱ አንድ የተሰጣቸው ማለት ነው። ይሄ መመሪያ ነው? ይሄ የመመሪያችን ነው። መመሪያው ላይ ቁጭ ብሎ ተቀምጧል። እና ከተባለ ለየብቻ ለሁለቱም ሌላ ሁለት ቤት አይሰጣቸውም። እና ከተባለ አንድ ላይ የራሳቸውን ቤት ነው የሚሰጣቸው ብሎ ያስቀምጣል መመሪያው። አዎ። እንዲያው እርሶስ ነገሩን ሳያዩት ግን ይሄ መመሪያ ለአሁን ለእነዚህ ቅሬታ አቅራቢዎች ያስኬዳል? ያው እነሱ ቅሬታ አቅራቢዎች መጀመሪያ ያው ሁለቱም ከዚህ በፊት እና የነበረ ቤት ቀያልቻለ ማለት እንደዛ ሳይሆን እንዲያው አሁን ባሉበት ሁኔታ እኔ ጎረምሳ ነኝ ብለዋል ቅሬታ አቅራቢው። ጎረምሳ ልጆችም ሴት ልጆችም አሉ ብለዋል። መኝታ ቤት እነሱ ሳሎን ያለ ነው አሉ። መመሪያውን አንዴ ቁጭ እናድርገውና እርሶ ከመልካም አስተዳደር አንጻር እንዴት ነው የሚመለከቱት? የግል አስተያየቱን። የግል አስተያየት ያው ሁለቱም የስጋ ዝምድና የላቸውም። በፊትም እኔ በኮሪደር ልማት ቤቱ ሲነሳ ጸብ ላይ የነበሩ ናቸው። ብዙ ጭቅጭቅም የነበረው ቤት ነው። ኖርማሊ እዛ ቤት ይግቡ ማለት እንደ ሰውኛ እንደ ራሴ እንትን ነው፣ ትንሽ ከባድ ነው። ነገር ግን ደግሞ የተቀመጡት መመሪያ ላስተገብር ነው። መመሪያው ደግሞ እና ይላል ማለት ነው። ለዛ ነው እነቢልም ቤቱ የተለያየ ቦታ ላይ ነበር
ነበር ይላሉ ሁለቱም። አንደኛው ከቤታቸው ወጥቶ ነው ይሄኛው ደግሞ ሙሉ ቤቱን ነበር ያዙት። ልክ ነው። የተለያየ ቤት ሳይሆን ቤትና ጀርባ ናቸው ያዙት ማለት ነው። የራሳቸው መብራት የራሳቸው የውሃ ቆጣሪ አላቸው ሁለቱም። አዎ የቀበሌ ቤት ያው እንደሚታወቀው በጣም ውስብስብ ያለ ቤት ውስጥ ነው የሚኖር አብዛኛው ሰው። አዎ ቆይ ይሄ ግን አልተወሳሰበም። የራሳቸው ቆጣሪ አላቸው ሁለቱም የራሳቸው ውሃ አላቸውና ይሄ ራሱ አንድ ላይ የማይኖሩ አሁን እርሶ እንዳረጋገጡልኝ ደግሞ ስምምነትም ያልነበራቸው ሰዎችን አንድ ላይ ቤት ውስጥ ግቡ ማለት እንዲያው ተጫረሱ ማለት አይሆንም። በእርግጥ ልክ ነው እኮ። አሁን ግን መመሪያው መጣስ አልችልም አለ። ይህን ችግር እንዳሉበት ኃላፊነቱ ለክፍለ ከተማው የቤቶች አስተዳደር ጽህፈት ቤት ኃላፊ ያሳውቀዋል። አዎ ያውቃሉ። በደብዳቤም ልከናል። ዴቱ ዴ ስለምንገማገም ያሉትን ነገሮችም አቅርቤ ያለው ነገር ግን ያው መመሪያው ስለሚል መመሪያውን ደግሞ መጣስ ስለማንችል በዛ መሰረት አስተናግደናቸዋል። እሺ። አቶ አለማየሁ ሰለሞን በቂርቆስ ክፍለ ከተማ የወረዳ አራት የቤቶች አስተዳደር ጽህፈት ቤት ኃላፊ ከልብ አመሰግናለሁ። መልካም የስራ ቀን ይሁንልዎ። የተወደዳችሁና የተከበራችሁ አድማጮቻችን በዚህ ጉዳይ ላይ አሁንም ተጨማሪ ምላሽ ለመጠየቅ ወደ ቂርቆስ ክፍለ ከተማ ቤቶች አስተዳደር ጽህፈት ቤት ደውዬ አቶ ብርሃኑ ኃይሉን አገኘኋቸው። ጤና ይስጥልኝ አቶ ብርሃኑ፣ እንደምናደሩ? እግዚአብሔር ይመስገን። አቶ ብርሃኑ፣ ቀደም ሲል የነበረውን ቅሬታ ያቀረቡ አድማጮቻችንንና እንዲሁም የወረዳው ቤቶች አስተዳደር ጽህፈት ቤት የሰጡትን ምላሽ አሰምቾታለሁ። እሺ፣ እርሶስ ምን ይላሉ? ምንድን የተፈጠረው? ይሄን ማስተካከል አይቻልም ወይስ ማስተካከል አልፈለጋችሁም? ምንድን ነው ምናልባት የጥያቄው አሁን የቀረበልኝ ነገር ግን ማንኛውም አካል እነ በተለያየ ምክንያት ቤቶች ወደ እነ ሊቀየሩ ይችላሉ። ምሳሌ ቤተሰብ ሲሞት እዛው ቤት እየኖሩ የነበሩ መመሪያ ፈቅዶላቸው የሚኖሩ ቤተሰቦች ካሉ እነ ሆኖ ሊቀየር ይችላል። በፍርድ ቤት ማንነታቸው ሲረጋገጥ ማለት ነው። ከዛ ባሻገር ግን እነም ተባለ ግለሰብ ሲሰየም ቤቱ አንድ ቁጥር ነው ያለ። በቤቶች አሰራር መመሪያም በየትኛውም አካል እየተስተናገደ ያለው እነ ሲባል ምሳሌ የተሰየመለት ቁጥር አለ። ያ ቁጥር ሊሰጠው የሚገባው እዛ ቤት የሚኖሩ አካላት የመረጡትን ነው። ይቅርታ አቶ ብርሃኑ ላቋርጦት፣ መመሪያውና አሰራሩ እናቆየው። ያው ስንሰማው ከመመሪያና ከአሰራር ውጪ በመልካም አስተዳደር እንዴት ይታያል ይሄ ጉዳይ? እንዴት ሁለት ሰው የስጋ ዝምድና የሌላቸው ጠብላ ያሉ ሰዎችን አንድ ላይ እንዴት አኖራችሁ የሚለውን ጥያቄ ነው እንዲመልሱልኝ የፈለግኩት። አሰራሩና መመሪያውማ እንደማይፈቅድ ያው ቀደም ያሉት ኃላፊም ተናግረዋል። አሰራርና መመሪያ ባይኖር ኖሮ ደግሞ አንደኛው ቅሬታ አቅራቢ የእናታቸው ወይም የአያታቸው ቤት ስለሆነ ቤቱ ይገባቸው ነበረ። ሆኖም ግን ውል የተዋዋሉት እንጀራ አባታቸው ስለሆኑ እንጀራ አባታቸው ደግሞ ሌላ ሚስት አግብተው ሌሎች ልጆች ወልደው የይገባኛል ጠያቂዎች በዝተዋል። ከዛ አንጻር አሁን አሰራሩ ጋር የሚካሄደው ከአሰራር አንጻር የማይሆን ነገር እንደሆነ ተግባባን። ምንድን ነው የምታደርጉት? እንዲያው ተቻችለው እዛው ቤት እንዲኖሩ ነው የምታደርጉት ወይስ ሌላ አማራጭ ይፈለግላቸዋል? ምንድን ነው ምናልባት የመልካም አስተዳደር ጥያቄ የእርስ በርስ አለመግባባት ይኖራል አይደለም? በእነዚህ አካላት ላይ ሰው እኮ በትዳር አለም ውስጥ ሆኖ እኮ አንድ ቤት እየኖረ ችግር አጋጥሞት ነገር ግን እየኖረ የነበረበት ቤት ላይ ተለዋጭ ቤት ሲቀበል በልማት ሲነሳ የሚያገኘው ቤት አንድ ቤት ነው። አቶ ብርሃኑ አሁንም ይቅርታ ላቋርጦት ነው። አሰራርና መመሪያ አይፈቅድም አልን፣ ግን እነዚህ ሰዎች ለአመታት ቀደም ባለው ወረዳ አስተዳደር ስህተትም ሊሆን ይችላል ለይቶ የቀበሌ ቤት ነው ለይቶ እናንተ ኑሩ ወይም እናንተ አትኑሩ ሳይል የቤት ቁጥር እሰጣለሁ ብሎ አቆይቶ ነበር። ያ ብቻ ሳይሆን ደግሞ ቤተሰብ የመሰረቱ ናቸው። ምንድን ነው የሚደረገው? መመሪያና አሰራሩ ያልፈቀደ ነገር ሲያጋጥም እንደምትሆኑት ሁሉ ነው የሚባለው የሚለውን እስቲ ንገሩኝ። ትናንትና ሲኖሩ የነበረበት ቀበሌ ቤት ላይ ጣጥሞ እንደሚኖሩት ሁሉ እዚህ ላይም ተግባብቶ የሚኖርበት እድል መፍጠር ነው እንጂ በየትኛውም መንገድ በመካከላቸው ችግር አለ ተብሎ ሁለት ኮንዶሚኒየም ወይም ሶስት ኮንዶሚኒየም ሊሰጥ የሚችል አሰራር የለም። ግን በሌላ በኩል ደግሞ ተቻችለው አብሮ የኖሩ የነበሩ ጎረቤታሞች በአጋጣሚ ጠብ ቢፈጠር፣ ጠቡ የከረረ ቢሆን፣ ለህይወት አስጊ ቢሆን ቤት የመቀየር ቤት እንዲቀየሩ የሚያደርግ አሰራር ወይም ደግሞ አንዳቸው ቤት እንዲቀይሩ አለመግባባቶች በዛ መልኩ እንዲፈቱ ይደረጋል። አሁን ያውም የጋራ መኖሪያ ቤት ላይ እንዴት ነው መቻቻል የሚቻለው? እንዲያው አንዱ ቀን ተነስቶ ከዛ ከፎቅ ላይ ቢወረውርስ አያድርገውና? አንደኛ ኮንዶሚኒየም እኛ አይደል የምንመርጠው፣ ምርጫ ያደረጉት እነሱ ናቸው። የቀበሌ ቤት ቢሆን ሁለት የቀበሌ ቤት ሰጡ ነበር። የቀበሌ ቤትም ቢመርጡ የሚቀበሉትም በዚሁ በተመሳሳይ መንገድ አሁን በሚኖሩበት ስታንድ ነው የሚቀበሉት። አሁን ባለው ስታንዳርድ ማለት ነው። በመረጡት በጋራ መኖሪያ ቤቱ ላይ ይህንን አንድ ክፍል የወረዳው አስተዳደር ወይም ክፍለ ከተማው እንዴት አድርገው ነው ተቻችላችሁ ኑሩ ብሎ ሊያከፋፍላቸው የሚችለው ባለ አንድ መኝታ ቤቱን? አንድ ሀቅ አለ። አንድ ሀቅ ምንድን ነው? እንዲህ ሰዎች በአንድ ቤት ቁጥር ላይ በአንድ ውል በአንድ ክራይ ክፍያ አንድ ቤት ነበሩ አይደሉም? አንድ ቤት እያልኩ ያለው በአንድ ቤት ቁጥር ማለት ነው። ቤቱ እኮ ሶስት ክፍል አራት ክፍል ተጨማሪ ሰርቪስ ሊኖረው ይችላል። የቀበሌቶች በተለያየ መንገድ አንዳንዱ አንድ ክፍል ነው፣ ከዛም በላይ ክፍል ያለው ግቢ አለ፣ ግቢ ቤትም አለ፣ በዛ ኑሮ ሊሆን ይችላል። ነገር ግን ምርጫ ይመጣላቸዋል። ኮንዶሚኒየም ወይም ቀበሌ ቤት በልማት በሚነሱበት ሰዓት ላይ ይመርጣሉ። ፈቃዳቸው ነው፣ የእነሱ ፈቃድ ነው። አይ እኛ ኮንዶሚኒየም ከሆነ መኖር አያስችለንም፣ ቀበሌት ያስፈልገናል ካሉ ያለውን አማራጭ አሁን ያሉን ቀበሌቶችን ተቀብለው ኮንዶሚኒየሙን መቶ ይችላሉ ማለት ነው።
ፈልጎ ሲመርጡ ደግሞ ኮንዶሚኒየም መቼም አንድ ድምጽ አቸካሉ። ለምን ምርጫ ነው? አሁን ኦሬዲ ተመርጧልና ስለተመረጠ ቆጣሪ ለብቻ ከሆነ እውቅና ተሰጥቷቸዋል። በአንድ ቤት ውስጥ አንድ የውሃ ቆጣሪና አንድ መብራት ነው እንጂ የሚሰጠው ሁለት ቆጣሪ ሁለት የውሃ መብራት አይሰጥም አይደል? እናንተ ወረዳ ላይ ይሄ ተፈጥሯል። ከዛ ቀደም የነበሩት አመራሮች ደግሞ ቃል ገብተውልን ነበር የቤት ቁጥር ሊሰጡን፣ አዲስ አመራር ሲመጣ ነው ይሄን ያስቀረብን የሚል ቅሬታ ማላቸውና እንዴው መፍትሄ ምን ሊሆን ይችላል? ተቻችለው እዛው ቤት ውስጥ መኖር ብቻ ነው ወይ ጣውቶ አንዱ ይወጣል አለያም ተቻችሎ መኖር ነው ጣፈንታቸው? አሁን ያለው አማራጭ አንደኛ ምናልባት ከዚህ ቤት እንዲያ ጥያቄም አልመጣም ቁጥር ደግሞ ዝም ብሎ የተሰሩ ቤቶች ላይ ነው ያሰጠን። ምሳሌ ቀበሌ ቤት ግቢ ላይ ሰው ቅጥያ እየሰራ ተጨማሪ ቤት እየሰራ ለቁጥር ቅጥያ ለቤት ላይ ቁጥር ስጠይ ቢል አይሰጥም፣ አሰራሩም አይፈቅድም። ይሄ ረዥም ከሆነ ልቅ አሰራር መረን ይወጣል እንትኑ አሰራሩም ተገቢ የሆነ ነገር ግን እዛው ቤት ላይ እየኖሩ በእነ ነው በአንድ ቤት ቁጥር በአንድ ቤት ውል ክራይ የሚከፍሉት አንድ ቤት ነው። በዚህ ምክንያት ምርጫ ቀርቦላቸዋል፣ መርጠው ገብቷል። ኮንድ ቤት አሁን ያለው አማራጫቸው በምርጫቸው ነው የሚኖሩት። አሁን ምሳሌ እኛ አስገደናቸው በአሰራር እንደ ክብለትማ ወይም እንዳስተዳደር እንደወረዳ ተገዶ ገብቶ ቢሆን ምናልባት ይባላል። እኛ ግን ይሄ ግን የገቡት ምንድነው ግለሰቦች ቅርታ ላቋርጦና ገብታችሁ ተከራከሩ ስለተባልን የገባ ነው አሉኝ። ለምን ገባችሁ ስላቸው፣ አይ ምሳሌ ይሄ ተገብቶ የሚከራከሩ ጉዳይ ማለም ለምንድን ነው ምሳሌ ቀበሌ ቤት ከነበራቸው በዛ ቤት ልቅ ኮንዴን አግኝተዋል። አንድ መኝታ ደግሞ የወሰዱትኝ በቤተሰብ ልክ ነው። አሁን ምሳሌ ልማት ነሽ የቤት ብዛት ሁለት መኝታም ሶስት መኝታም አንድ መኝታም ስቱዲዮ ሊወስድ የሚችለው የተቀመጠ መመሪያ አለ። ለሁሉም ሰው እኩል ሊያገለግል የሚችል በፍትሃዊነት ማለት ነው። እጣ የወጣው አብረን ቁጭ ብለን ነው። እኔ አብዛኞቹን የልማት ነሾች እኔ በተገኘበት እጣ ስለወጣ ማለት ነው። ይሄ ሆኗል እንግዲህ በሆነ ጉዳይ ላይ ሊሆን የሚችለው መፍትሄው ምንድን ነው? እስቲ በዚህ ያሳርጉልኝ። መፍትሄው ያው ያለውን ነገር እንግዲህ እኛ ጋር ቂርቆስ ላይ አብዛኛው ማህበረሰባችን ተቻችሎ ተግባብቶ አብሮ እየኖረ በልማት ሲነሳም ደግሞ የተቀበለው ቤት ላይ ደግሞ አሁን ወርደንም እያየናቸው እየጠየቅናቸው ያለ ነው የእኛ ነዋሪዎቻችን ማለት ነው። እና ተቻችለው እየኖሩ ነው። ተቻችለው የነበሯቸውን ነገር እዛው ላይ አስቀጥለዋል። ለምንድን ነው? አይ ቆይ መቼም ቢሆን ከቅርታ ጋር የፈለገ መቻቻል ቢኖር አሁን ተቻችለዋል የሚሉኝ ሰዎች በአንድ ቤት ውስጥ ሶስት አራት አባወራዎች አንድ ላይ አይኖሩም። እንግዲህ ያ የሰዎች እንትን ነው የሚሆነው። ምሳሌ እኛ አንድ ቤት ሲፈርስ እኮ ቀበሌ ቤት እኮ አራት አምስት ልጆችም እኮ የልጆችም እኮ ትዳር መስርተው እዛ ቤት ስጋ ጠቅተው የሚኖሩ እኮ ይኖራሉ። እነሱ የስጋ ዝምድና አላቸው። የእነዚህኞቹ የዛሬ ባለጉዳዮቻችን አንድ የስጋ ዝምድና የሌላቸው፣ ሁለት የተለያየ የውሃና የመብራት ቆጣሪ ያላቸው፣ ሶስት ከሀያ ዓመት በላይ በዚህ ቤት ውስጥ በእንዲህ አይነት ሁኔታ የኖሩ። ይሄ ራሱን የቻለ ስነ ልቦናዊም አካላዊም የሆኑ ችግሮች አይፈጥርም ወይ? ከዚህ አንጻር እንዴት ልታየላቸውም ብዬ ነው። አሁን ምን አለመሰል፣ አሁን እኛ በአሰራራችን ሰዎቹ እነ ተብለው አይ አሰራሩንማ ጨረስን እኮ አሰራሩ ይሄ ነው አሉኝ። ግን እንግዲህ ሁለት አማራጭ አለ እዛ ቤት ውስጥ እንደ መንግስት ኃላፊነታችሁ እነዚህ ሰዎች ሳይግባቡ የስጋ ዝምድና ሳይኖራቸው አንድ ቤት ውስጥ በአንድ ጣሪያ እንዴት እንዲኖሩ ተፈቀደ? ሌላ መፍትሄ አይኖረውም ወይ የሚለውን ነው የፈለግኩት። እኛ አንደኛ ተፈቀደ የተባለው ነገር እኛ በአንድ ኮንዶሚኒየም በአንድ ጣራ ውስጥ ግቡ ያልናቸው እኛ የበኛ ፍላጎት እንዳልሆነ ብያዝ እሱ መልክ አንዱ ሀሳብ ማለት እኛ ፈቅደን እኛ ፈልገን አይደለም እዛ ውስጥ እንዲገቡ ያደርጉት በራሳቸው ፍላጎትና ምርጫ እንደሆነ። ሁለተኛ ደግሞ አሁንም ከኮንዶሚኒየም ላይ መኖር ካልቻሉ ቀበሌ ቤት መምረጥ ይችላሉ። ቀበሌ ቤት ምርጫ ይችሉ ነበር መጀመሪያ እድል አላቸው። አሁን ይችላሉ። ይቅርታ ያን እድል ለምንድን ነው ኮንዶሚኒየም መርጠው ይቅርታ አሁን ይችላሉ። እሱን እንግዲህ አጠቃላይ ከመመሪያ አኳያ ከምን አኳያ ማየት ይፈልጋል። ደብዳቤ ፍላጎታቸውና ጥያቄ ካላቸው ጥያቄያቸውን ማቅረብ ይችላሉ። ግን አሁን ባለው መንገድ ምርጫ መርጠው ኮንዶሚኒየም ተቀብለው ጣውተው ተዋውለው ገብተዋል። ከዛ ውጭ አሁን እንደገና አልተዋዋሉ እኮ ገና ውል አልተዋ በማን ነው የሚዋዋለው የሚለው ጥያቄ ላይ ነው ያሉት። አልተዋዋሉ ያላቸው ጥያቄዎችና ሀሳቦቻቸው ይዘው ይምጡና ያሉ ችግሮችን ደግሞ በመልካም አስተዳደር የሚታዩ ጉዳዮች ካሉ አብረን የምናየው ነገር ይሆናል ማለት ነው። አቶ ብርሃኑ ኃይሉ የቂርቆስ ክፍለ ከተማ የቤቶች አስተዳደር ጽህፈት ቤት ኃላፊ፣ ከነ መፍትሄው ለሰጡኝ ማብራሪያ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይኑልዎ። መልካም